داغماوي آز امينيليك صحافي باولوس نيونيو تراكي بأكال منغستو أزجاج يبران ناقص يزيم صحاف يمجمرياو اتم بيكاتي تور أسرازت أين سمانيرات عامة مهرد تاتمه كنغوس نغست النت ودنغوس نغست النت دجازماچ مينيليك كمقدلا كوتو بوحالا يا عصي تيودروس استدادر እየተበላሸ ሄደ በፊትም ቢሆን ቴዎድሮስ የዋዛ ሰው አልነበሩምና ሚኒሊክ ከከዱ በኋላ ግን በብስጭት ምክንያት የኃይልና የጭከና ስራቸው እየባሰበት ሄደ ቴዎድሮስ አንድ ቀን አዲስ ከመጡት ከሊቀ ጳጳሱ ከአቡነ ቄርሎስ ጋር ሲጫወቱ አባቴ በሃገሮ ሳሉ የኔን ወሬ ይሰሙ ኖረዋልን ብለው ጠየቋቸው እርሳቸውም ቸርነ ጀግናነ ይሉሃል ነገር ግን የሾመውን የሸለመውን ያስራል ይገርላል ይቆርጣል ይሉሃል አሏቸው አፄ ቴዎድሮስም ሲመልሱ በሽፍትነቴ በረሃ ለበረሃ ሲሄድ መነኩሴ ያገኘው ያም መነኩሴ ትነግሳለ ነገር ግን ያሳደከው ሰው ከቤት ይወጣለት መንግስት ያጥራል ብሎ ነገረኝ ይህን የማደርገው ስለዚህ ነው አሏቸው አቡነ ቄርሎስም እግዚአብሔር የሚያነግሰውን ሸፍኖ ይጠብቀዋል እንጂ አንተ መቼ ታገኘዋለህ ደግሞስ ሄሮድስ ያን ሁሉ ጻናት በከንቱ አስፈጃቸው እንጂ ክርስቶስን አገኘውን አሏቸው ሚኒሊክ ሸዋ ከገቡ በኋላ ነሐሴ 16 ቀን 1857 ዓመተ ምህረት ራሳቸውን ንጉስ ብለው ነገሱ ጉልበታቸው እየጠና ሲሄድ ሚኒሊክ ንጉሰ ነገስት የሚል ማህተም አዘጋጅተው ራሳቸውን ንጉሰ ነገስት አሰኙ ይሁሉ እንዲያው በስልጣናቸው ያደረጉት እንጂ የበላዮቻቸው በፊትም አፄ ቴዎድሮስ በኋላም አፄ ተክለ ጊዮርጊስ አላጸደቁላቸውም ወይንም አልሾሟቸውም ነበር በአፄ ዮሐንስ ዘመነ መንግስትም ቢሆን ትልቁ ጸብ ሚኒሊክ ራሳቸውን ንጉሰ ነገስት በማለታቸው ነበር አፄ ዮሐንስና ንጉስ ሚኒሊክ በብዙ አማላጆች ከታረቁ በኋላ አፄ ዮሐንስ መጋቢት 18 ቀን 1870 ዓመተ ምህረት የሚኒሊክን ንጉስነት አጽድቀው ዘውድ ሰጧቸው ይህንንም በአፄ ዮሐንስ የተሰጣቸውን የንጉስነት ማዕረግ በይፋ ለማሳወቅ የዚያን ጊዜ ዋና ከተማቸው ከነበረው ልቼ ሲገቡ ሥርዓተ መንግስት ለማድረግና ግብር ለማብላት አስበው እንዲዘጋጅ አዘዙ የግብር ማብያው አዳራሽና ግብሩ ከተዘጋጀ በኋላ ጥቅምት 3 ቀን 1871 ዓመተ ምህረት ቅዳሜ ማታ ሚኒሊክ ከልቼ ወደ ደብረ ብርሃን ሄዱ የደብረ ብርሃን ስላሴ ቤተክርስቲያን ካህናትም ማህሌት ቁመው አደሩ ሲነጋም ሚኒሊክ ልብሰ መንግስታቸውን ለብሰው መምህር ገብረ ስላሴና መምህር ግርማ ስላሴ በተዘጋጀው ዙፋን ላይ አስቀመጧቸው ሚኒሊክ በዙፋናቸው ላይ ከተቀመጡ በኋላ ዘውድ ተደፋላቸው ዘውዱ ከተደፋላቸው በኋላ ሊቀመኳስ አጥናፍ ሰገድ ካባላን ቃለብሰው ራስ ጎበና የራስ ወርቅ አስረው ከቤተ ክርስቲያን ወጡ በወርቅ መረሸት ያጌጠች በቅሎ ከቤተ ክርስቲያኑ ደጃፍ ስትቀርብ ሚኒሊክ ከበቅሎዋ ላይ ወጥተው በግራና በቀኝ ሰይፍ መዘው በያዙ መኳንንት ታጅበው ጉዞ ጀመሩ እጅግ በጣም በደመቀ አጀብ ታጅበውም ከከተማቸው ልቼ ገቡ ልቼ ገብተው አዳራሹ ውስጥ ከተዘጋጀው ዙፋን ላይ ሲቀመጡ ከውጪ የተጠመደው መድፍ 22 ጊዜ ተተኮሰ። ከመድፉ ተኩስ ጋርም ሰራዊቱ ሁሉ ጠመንጃውን በመተኮስ በዓሉን እጅግ አደመቀው። ጥቅምት 4 ቀን ሙሉ የግብር ቀን ሆኖ ዋለ። ከዚያን ቀን ጀምሮ ለብዙ ቀናት ግብር ሲበላ ከረመ። አፄ ዮሐንስ ለንጉስ ሚኒሊክ ዘውድ ከሰጧቸውና የሸዋን ንጉስነት ካጸደቁላቸው ከ11 ዓመት በኋላ አፄ ዮሐንስ ሞቱ። እስከዚህ ጊዜ ሚኒሊክ በራሳቸው ንጉስነት 13 ዓመት፣ በአፄ ዮሐንስ የንጉስነት ሹመት 11 ዓመት፣ በጠቅላላው 24 ዓመት በንጉስነት ሸዋን ሲያስተዳድሩ ቆይተዋል። ግዛታቸው ስሙ ሸዋ ይሁን እንጂ በምስራቅ እስከ ሐረርጌ በሌላውም አቅጣጫ እስከ ወለጋና ከፋ ድረስ ነበር። አፄ ዮሐንስ ከሞቱ በኋላ መጋቢት 29 ቀን 1881 ዓመተ ምህረት ወሎ ውስጥ ቦሮ ሜዳ ላይ እንዳሉ ገዢ እኔ ነኝና ባለህ እርጋ ብለው አዋጅ አስነገሩ። አፄ ዮሐንስ የሞቱት በህመም ሳይሆን በጦርነት ላይ ነው። ባጭሩ ሁኔታውን ለማስረዳት ያህል ደርቡሾች እንደገና ጎንደርን ለመውረር ይዘጋጃሉ የሚል ወሬ ለአፄ ዮሐንስ መጣላቸው። እሳቸውም ደርቡሾች ሳይመጡ መተማ ድረስ ወርደው ለመምታት ወደ መተማ ጉዞ ጀመሩ። አገው ምድርን አልፈው ወደ ደንቢያ ወርደው ንጉሥ ተክለ ሃይማኖትና ደርቡሾች ከተዋጉበት ሳር ውሃ ከተባለው ቦታ ሲደርሱ በዚያ የወደቀውን የሰው አጥንት ብዛት አይተው ደርቡሾች በሰሩት ሥራ በጣም አዘኑ። ከዚያም በግስጋሴ ወደ መተማ ተጓዙ። የዚያን ጊዜ የአፄ ዮሐንስ ሐሳብ መጀመሪያ መተማ ላይ ያለውን ደርቡሽ ከመቱ በኋላ እስከ አምዱርማን ድረስ ሄደው ጠላታቸውን ለመደምሰስ ነበር። አብረዋቸው ትልቁ ራስ አራያ፣ ቢትወደድ ገብረ መስቀል፣ ራስ ሚካኤል፣ ራስ ኃይለ ማርያም፣ ራስ አሉላ፣ ራስ መንገሻ፣ ራስ ሐጎስና ሌሎችም ነበሩ። የዘመተው ሰራዊታቸው ቁጥር እስከ 150,000 ይደርስ እንደነበር፣ ከዚያም ሰራዊት መሃል 20,000 ፈረሰኛ ነበር። ይህ የአፄ ዮሐንስ ዘመቻም አምዱርማን ሲሰማ ታላቅ ድንጋጤን ፈጠረ። ባሁኑ ጊዜ በደርቡሾች በኩል የድሮ አዝማቻቸው ሐምዳን አቡአንጃ ሞቶ በሱ ቦታ ዜኩ ቶማል የተባለ ተተክቷል። እሱም የጦር አለቆቹን ሰብስቦ ጠላቶቻችንን እንዴት ሆነን እናቆያቸው? በውጪ ወይስ በቅጥር ውስጥ ሆነን ብናቆያቸው ይሻላል ብሎ ምክር ጠየቀ። ከተሰብሳቢዎቹ አንዱ ቃዲ አህመድ የሚባለው በማዳ ተሰልፈን የቆየናቸው እንደሆነ ሀበሾች ፈረሰኞች ስለሆኑ አንችላቸውም፣ ስለዚህ ምሽጋችን ውስጥ ሆነን ብንቆያቸው ይሻላል የሚል ሐሳብ አቅርቦ ሁሉም በዚያ ሐሳብ ተስማሙ። በኢትዮጵያና በደርቡሾች መሃል ስላለው ጠብና መነሻ ወደፊት አሳትመዋለሁ ባልኩት በአፄ ቴዎድሮስ ታሪክ ውስጥ እገልጸዋለሁ። ዜኩ ሰራዊቱን አስቆጥሮ 85,000 ወታደር እንዳለ ተረጋገጠ። ይህም ብዛት እንደማይበቃ ተገምቶ በየገበያውና በየመንደሩ አዋጅ ነጋሪ ሰዶ ነጋዴውም ሆነ ገበሬው በአዋጅ እንዲሰበሰብ አደረገ። የተሰበሰበውንም ገበሬና ነጋዴ መሳሪያ እየሰጠ ለጦርነት አሰለፈው። ወደ ከሊፋ አብድላም መልእክተኛ ልኮ እዘንልኝ፣ رداتم سدد اللين ودعابشوش سلاي لكي نبرنا بزاتاتشون اند سماي كوكوب اند بحراشوانو سيقوازم كبزاتاتشو يتنسا يمدرو تبيا اند دمناهونو ساهايني كاللاتال بلو نكرين بزيهم لاي دقمو عابشوش كارتوم درسيمت قالو فرسوچاتشوم اسكا انغتاتشو درس بسو دمي يتنكرو بنج عباي دار ببكالو زاف يتاسرالو يمي بالتم بيتالنا يهولو ياسفر رانيال بمالت لاكه از ايوهانس جغنانا اسفر يهون سراويتاتشون يمرو بيكاتي تور مالك علاي متم ما درسو اند درسوم لدربوشوج طورا زاج لزيكو متاهو به تزغاشتك اوين اندليبا بدنگت متابኝ እንዳትለኝ የመጣሁትም የክርስቲያኖች ደም ለመበቀል ነው ብለው ላኩበት የኮነ በኋላ ሁለቱም ወገኖች የጦር ዝግጅታቸውን አሟልተው ጨረሱ መጋቢት 1 ቀን 1881 ዓመተ ምህረት ጦርነቱ መተማ ላይ ተጀመረ ጦርነቱ እንደተጀመረ ከሰራዊቱ ብዛት የተነሳ አቧራው እንደደመና ሆኖ ሰውና ሰው ለመታየት እስኪያክት አስቸግሮ ነበር ይባላል ደርቡሾቹ ጠንክረው ከተዋጉ በኋላ ያጼ ዮሐንስ ሰራዊት ባንድ በኩል ምሽጉን ጥሶ ከመተማ ከእስላሞቹ ከተማ ገባ ከዚያም የከተማውን ህዝብ አስወጥተው ከተማውን በእሳት አቃጠሉት በዚህ ታላቅ ውጊያ ያጼ ዮሐንስ ሰራዊት ጨርሶ ድል ለማድረግ ጥቂት ሲቀረው አጼ ዮሐንስ በጥይት ተመቱ ያጼ ዮሐንስም በጥይት መመታት ወሬው ተዛምቶ ከሰራዊታቸው መሃል ተዳረሰ በዚህ ጊዜ ወጊያው ተገላበጠና አባራሪ የነበረው ያጼ ዮሐንስ ሰራዊት ሸሺ የነበረው ደርቡሽ በተራው አባራሪ ሆነ አጼ ዮሐንስም ክፉኛ ቆስለው ነበርና አልጋወራሻቸውን ለማናዘዝ አስበው የወንድማቸውን የደጃዝማች ጉግሳን ልጅ ራስ ኃይለ ማርያምን አልጋወራሽ ለማድረግ ጳጳሱንና እጨጌውን ሌሎችንም በአጠገባቸው ያሉትን መኳንንት አሰባስበው ኃይለ ማርያምን ጥሩታሉ በጦርነት ስለቆሰሉ ለመምጣት አይችሉም አሏቸው ቆሰለ ያሉት ቢሞት ነው ብለው አጼ ዮሐንስ በጣም አዘኑ ወዲያውም ወንድሙን ራስ መንገሻን ጥሩልኝ ብለው ተጠርተው ሲቀርቡ እኔ ሞትኩ እንደሆነ አልጋወራሼ ልጄ ራስ መንገሻ ነውና ለርሱ ተገዙ ብለው ተናዘዙ በማግስቱም አረፉ መኳንንቱም ያጼ ዮሐንስን ሬሳ በሳጥን ከተው ወደ አትባራ ሸሹ ደርቡሾችም በጦሩ ለት ወዲያውኑ በጦሩ ሜዳ ላይ የወደቀውን የኢትዮጵያውያንን የጦር አለቆች ራስ እየቆረጡ ለከሊፋ አብድላ የምስራች እያሉ ላኩለት በማግስቱም ኢትዮጵያኖቹ ተመልሰው ይወጉናል በማለት ፈርተው ምሽጋቸውን በሚያጠናክሩበት ጊዜ ወደ ኢትዮጵያውያን ሰፈር የተላከው ሰላይ ወደ ወገኖቹ ሲመለስ ፊታቸውን ወደ አትባራ ወንዝ አድርገው ይሽሻሉ እንጂ እንደ መኮንን እንኳን ተዳፍረው ወደኛ ወገን ፊቱን ያዞረ የለም ብሎ ተናገረ ይህን የሰማው የጦሩ አዛዥ ዜኮ ሰራዊቱን በሙሉ ሰብስቦ በፈረስና በግመል እየጋለቡ ኢትዮጵያውያኖችን ተከተሏቸው ያጼ ዮሐንስን ሬሳ ይዘው የሚሸሹት መኳንንት መጋቢት 3 ቀን አትባራ ወንዝ አጠገብ ሰፈር አድርገው ሳሉ የደርቡሽ ጦር በድንገት ደርሶ ተዋጋቸው ያጼ ዮሐንስ ወታደሮችና መኳንንቶችም ሬሳው ካለበት ድንኳን ዙሪያ ሆነው የጌታችንን ሬሳ አናስማርክም ብለው በታላቅ ጀግንነት ተዋጉ የደርቡሾች አስተሳሰብ አፄ ዮሐንስን ለመማረክ ነበርና በድንኳኑ በር ላይ በተደረገው ውጊያ ከሁለቱም ወገን የሚወድቀው ሰራዊት ሬሳው በሬሳ ላይ ተከመረ ከኢትዮጵያውያን መኳንንትም ትልቁ ራስ አርያ ቢትወደድ ገብረ መስቀል ደጃች ተድላ ብላታ ገብረ ማርያም አዛዥ ወንድም ሁነኝ አዛዥ ላአከ ድራግ መምህር ዘሚካኤል መምህር ወልድ አረጋዊ መምህር ክንፈ ኪሩብ ቄስ ገበ ሰላምና ሌሎችም ሬሳቸው እየተነባበረ በድንኳኑ በር ላይ ወደቀ የሁሉ ልቂት ከተፈጸመ በኋላ ደርቡሾች ድንኳኑ ውስጥ ገቡ እንደገቡም ተሽቀዳድመው ከሳጥኑ ዘንድ ሄዱ ሳጥኑም በሰም ተደፍኖ ስለነበር ገንዘብ ያለበት ሳጥን መስሏቸው ለመዝረፍ ነበር ቶሎ ብለው በሽሚያ ቢከፍቱት ከውስጡ ያለው ሬሳ እንጂ ገንዘብ አልነበረም በዚያው በድንኳኑ ደጅ ከተማረከው አንዱን ሰው ቢጠይቁት ያፄ ዮሐንስ ሬሳ ነው አላቸው ሬሳውን በያዘው ሳጥን አጠገብ በብራና የተጻፈ ልባሱ ወይንም ገበታው በባህር አረብና በወርቅ የተለበጠ አራቱ ወንጌል የዕለት የሳምንት የወርና የዓመት ቁጥር የሚቆጥር የወርቅ ሰዓት ትልቅ የሩቅ ማያ መነጽር በፈርጥ ያጌጠ መስቀልና ሌሎችም ዕቃዎች ተገኝተው ወሰዷቸው ከሬሳው ላይ ያፄ ዮሐንስን ጭንቅላት ቆርጠው ለከሊፋ አብዱላሂ የምስራች ብለው ላኩለት ከሊፋ አብዱላሂም የተላከለትን ያፄ ዮሐንስን ጭንቅላት ባየ ጊዜ በጣም ተደሰተ ወዲያውኑ መለከት እንዲነፋ አዞ ሕዝቡ ሲሰበሰብ የምስራች ተነገረው ከሶስት ቀናት በኋላ ያፄ ዮሐንስ ጭንቅላት በእንጨት ላይ ተሰክቶ በግመል ጀርባ ላይና በሰው ሸክም እየሆነ ገበያ ለገበያና መንደር ለመንደር እየዞረ ለሕዝቡ ሲታይ ከረመ አፄ ሚኒሊክ ንጉሠ ነገሥትነታቸውን እንዳገኙ ብዙ ተቀናቃኝ አልተነሳባቸውም ግሻምባ ላይ ያፄ ዮሐንስን የጦር መሳሪያ ይጠብቁ የነበሩት የንጉስ ዕቃ ለንጉስ ነውና ይረከቡን ብለው ወደ አፄ ሚኒሊክ ላኩ ሚኒሊክም ደጃች ወልዴን ተረካቢ አቶ ወልዴ ተክሌን የአምባው ጠባቂ አድርገው ከነበሩበት ከወሎ ወደ ሸዋ ጉዟቸውን ጀመሩ ሐይቅ ሲደርሱ ደጃች ወሌን ራስ ብለው ከጨጨሆ በላይ ያለውን የእጁን ግዛት የበጌ ምድርንና የደምቢያን ቆራጭነት ሰጧቸው ለብሩ የዋግን ሹምነት ለዛንጥራ ራስፋው አምባሰልን ለራስ ወልደ ስላሴ ሰሜንን አደላድለው ግዛት ሰጧቸው ከወሎ ወደ ሸዋ በሚጓዙበት ጊዜ ቋና ሲደርሱ ግንቦት 27 ቀን የጎጃሙ ንጉስ ተክለ ሃይማኖት ገቡላቸው ሚኒሊክም የቀድሞውን ቂማቸውን ትተው 41 ጊዜ መድፍ አስተኩሰው በደስታ ተቀበሏቸው በነበራቸው የቀድሞ ግዛታቸው ላይም ከፋን ጨመሩላቸው ደጃዝማች ነጋሽና ሌሎችም እየመጡ እጅ እየነሱ ተገዥነታቸውን ገለጹ የአፄ ቴዎድሮስ ልጅ ራስ መሸሻም ሲገቡላቸው የደምቢያን ግዛት ሰጧቸው የገባውን መኳንንት ሁሉ የያዘውን አገር እየመረቁለትና ግዛት ላነሰውም ግዛት እየጨመሩ ሁሉንም አስደስተው እንጦጦ ከተማቸው ገቡ የትግራይ መኳንንት ግን ራስ መንገሻን እናነግሳለን ብለው አንገባም አሉ ሚኒሊክም ከመኳንንቶቻቸው ጋር ተማክረው እነራስ መንገሻን ከማስገበራቸው በፊት سرعات نجس اندفزمو تدرجا لمنجس بتنسبت جزي باباساتو أبونا ماتيوسنا أبونا بيتروس بني إج ينجسالو يتبابالو تتعلو أبونا بيتروس يأس يوحنس باباس يهونو أبونا ماتيوس دجمو ينجوس مينيليك باباس ناتشو أبونا بيتروس كدموم ينجوسا نجستو باباس أنينينا مينيليك ينجوسا نجستنت زود مدفات يميجباتشو بني إجنو سيلو أبونا ماتيوس دجمو ينجوسا نجستن توتا ودني كدرسة مينيليكن يما نجس أنينين بمالت تتعلو مينيليكم راساتشو يفلقوتن باباس مرتو منجس سيچلو بحيمانوت قداي لالمقباتنا سلاماوي مفتيه لمفلق ودا اسكندرياو ليك باباس ودا أبونا كيرلوس دبداب بيصفو والسانين ديسات اللاتشو تأيقو يا اسكندرياو ليك باباسم نجوسا نجستنتو بأجزياب هير فقاد ودا أبا ماتيوس تأكيده مكأباتو لأبا ماتيوس يقبال بلو لاكو يا نجوسو بقال بأسرة سمنت سمانية هولت عمة مهرت تكمت حياة أمستكن بأدي سببان ديهون توسنا منيلكم بوازي ماو تكمت حيارات تكن كأنتو تو ماريام بيتا كريستيان هيدو عدرو لليتو سرعات نقسو تجمرو زتين ساعات سيهون باباسو يورك سيف باركو عستاد تقواتشو كزيام بورك شبو يتاشبو هلت تتوروج عسيازواتشو كتلو يورك زنج ستواتشو يهولو كونه بوحالا كبقى منجستون كبتو يوركون زود باباسو دفولاتشو كزي بوحالا كداسيو تجمرو رفادو قدمالاي علقا يكداسيو سرعات كتفت سما بوحالا عز امينيليك بوجاقر بأوك بأمست شبر يتسرع كاباتشون لبسو بالورك تلا تيزولاتشو زوداتشون دفتو يورك زنجيزو يورك جام مادرغو كهاناتو كفيتنا كوهالا اياتنو براسو جنا دجاز ماچو تاجبو كبيت كريستيانو بقالو اجيقبت عام بستو يتسبسبو هزبم يزنبابا زنطافي يازه شيامت يانغسو ياله دستاون بقللتانا بهوكاتا قلتا كبيت كريستيانو وچي لهزبن ديتايو كتزغاجلاچو معرفيال غالاي قچ سيلو كانغدي نغوسه اني نين بلو تناغرو ودياوم ادا يالبه نصا بييهالو بدور بغدلم ياله مريهالو غبا يميلاواج تنغره ابونا ماتيوسم لنغوسه نغستو لمينيليك ياردا كفقادو يوتا አውግጃለው ብለው አወገዙ አጼ ሚኒሊክ በአልጋቸው ላይ ጥቂት ጊዜ ተቀምጠው ለህዝቡ ከታዩ በኋላ በቅሎች ባህር ለኮ ተስበው ቀረቡ በወርቅ ዘቦ ኮርቻ በወርቅ መረሸት እስከ ጉልበቷ የተሸፈነችው በቅሎ ተነጥላ ስትቀርብላቸው ልብስ ተጋርዶላቸው ካልጋ ተነስተው ከበቅሎ ሲወጡ እምቢልታና መለከት ተነፋ ግምጃ ቀሚስ የለበሱ በወርቅ ዘቦ ያጌጡ ለምድ የደረቡ ግራና ቀኝ ሆነው የዝንብ መከላከያ ጭራ ይዘው ወርቀ ዘቦ ቀሚስ የለበሱ ቀይ ከፋይ ለምድ የደረቡ ሰዎች ደግሞ ሰይፍ ይዘው ግራና ቀኝ ሲሄዱ ከነሱ እልፍ ብለው ደግሞ በወርቀ ዘቦ ለምድ ያጌጠው ራስ ወርቅ ያሰሩ ራሶች በወርቅ የተለበደ ጋሻና ጠመንጃ ይዘው ሁለቱ ሊቀመኳሶች ሊቀመኳስ አባትና ሊቀመኳስ አድነው ቀይ ቀሚስ ለብሰው ካባላንቃ ደርበው ከሚኒሊክ ፊትና ኋላ ከፊተኛው ሊቀመኳስ ፊት ደግሞ ሊጋባው ባለ ወርቅ ቀሚስ ለብሰው የወርቅ ለምድ ደርበው የንጉሰ ነገስቱን የወርቅ ዘንግ ይዘው ይጓዙ ነበር በዚህ ሁሉ ዙሪያ ደግሞ የሚያማምር የቤተ ክህነት ልብስ የለበሱ መነኮሳት ማጠንት ያጥናሉ እንዲህ ባለ አጀብ ታጅበው እልልታውን በሚያቀልጠው ህዝብ መሃል እያለፉ ከቤተ መንግስታቸው ገቡ ከቤተ መንግስታቸው ውስጥ ከተዘጋጀው የግብር ማብያ ዳስ ገብተው ከተዘጋጀላቸው ዙፋን ላይ ሲቀመጡ 101 ጊዜ መድፍ ተተኮሰ ከመድፎቹ መተኮስ ጋርም ጠቅላላው ሰራዊት የያዘውን ጠመንጃ በተኮሰ ጊዜ የጭሱ ብዛት እንደ ደመና ሆነ ከዚህ በኋላ የግብር ማብላቱ ሥርዓት ተጀምሮ እሁድ እስከ እኩለ ሌሊት ድረስ ግብሩ ተበላ በማግስቱ ሰኞም እንደዚሁ ሲበላ ዋለ አጼ ሚኒሊክ በነገሱ በሶስተኛው ቀን ማክሰኞ ዕለት እቴጌ ጣይቱ ሥርዓተ ንግስ አድርሰው ጳጳሱ አቡነ ማቴዎስ ዘውዱን ከአጼ ሚኒሊክ እጅ ተቀብለው ደፉላቸው ዳግማዊ አጼ ሚኒሊክ ከማንኛውም የኢትዮጵያ ነገስታት የተለየ የሚያደርጋቸው አንድ የንግስ ነገር አለ ማንኛውም ንጉስ በሚነግስበት ጊዜ የበፊት ስሙን ለውጦ ሲነግስ ሚኒሊክ ግን ስማቸውን ሳይለውጡ በዚያው በሚኒሊክ ነገሱ አጼ ሚኒሊክ የንጉሰ ነገስት ዘውድ ጭነው ኢትዮጵያን መያዛቸውን ከተረዱ በኋላ ህዝቡ በአጼ ዮሐንስ ዘመን የሚጠላውንና በግዴታ የተቀበለውን ነገር ሁሉ በአዋጅ በመሻር የመወዳጃ መንገዳቸውን አበጁ ብላቴን ጌታህሩይ እንደጻፉት አንደኛ አጼ ዮሐንስ የተጠሉበት ዋና ነገር ባልተማሩ መነኮሳት ምክር እየተመሩ እስላሙን ፈላሻውን አረመኔውን ሳይማር እንዲያው በግድ ተጠመቅና ክርስቲያን ሁን እያሉ አዋጅ በመንገራቸውና አንጠመቅም ክርስቲያንም አንሆንም ያሉትን በሞትም በስደትም በእስራትም በልዩ ልዩ መከራና ስቃይም በመቅጣታቸው ነበር አጼ ሚኒሊክ ግን ተምሮ በፈቃዱ ተጠምቆ ክርስቲያን ካልሆነ በቀር እንደ አባቱ ሃይማኖት እንዲኖር እንጂ በግድ እንዳይጠመቅ አደረጉለት ሁለተኛ አጼ ዮሐንስ የተጠሉበት ዋና ነገር ማንም ሰው በመሬቱ ላይ ትንባሆ እንዳይዘራና እንዳይጠጣ አዋጅ በማናገራቸውና በመሬቱ የዘራ መሬቱን ይነጠቃል ባፉም የጎረሰ ከንፈሩን ይቆረጥ ሱረትም በአፍንጫው የጠጣ አፍንጫውን ይፎነን በማለታቸው ነበር አጼ ሚኒሊክ ግን ትንባሆ መጠጣት እንደ ጠላ እንደ ጠጅ ልማድ ነው እንጂ በመጽሐፍ የተከለከለ በነፍስም የሚያስኮንን አለመሆኑን አውቀው በትንባሆ ነገር ሰው ሁሉ እንደ ልማዱ እንዲኖር አደረጉለት ሶስተኛ አጼ ዮሐንስ የተጠሉበት ዋና ነገር ከአንዱ አገር ወደ አንዱ አገር ሲዘዋወሩ ለወታደራቸው ሁሉ ነፃነት እየሰጡ በየባላገሩ ቤት ተሰሪ የሆነ እየገባ የባላገሩን እንጀራውን ወጡን ጠላውን ስጋውን ይህንም የመሰለውን ሁሉ በግድ እንዲወስድበት ስላደረጉ ነበር አንዳንዴ የባላገሩን ሚስት በግድ እየያዘ በባሏ ፊት ያስነውራት ነበር ይባላል አጼ ሚኒሊክ ግን ወታደር በቤትህ አይግባ ብለው አዋጅ ነገሩለት ብለዋል ሚኒሊክ ይህን የመሳሰለውንና ሌላም አዋጅ እያወጁ አብዛኛው የኢትዮጵያ ክፍል አሜን ብሎ ቢቀበላቸውም ትግሬዎች ግን በአጼ ዮሐንስ ሞት ምክንያት በመሃላቸውም በወራሽነት በተነሳው ብጥብጥ ለሚኒሊክ አንገብርም ብለው ተለዩ አጼ ዮሐንስ በመተማ ጦርነት ሰበብ ሲሞቱ ወራሻቸውን ራስ መንገሻን አድርገው ተናዘው ነበር ይህ ኑዛዜ ገና ከመታወጁ በፊትም የትግሬ መኳንንት ከመተማ ጦርነት ሲመለስ እርስ በርሱ በሐሳብ ተለያይቶ ነበር። ምክንያቱም አፄ ዮሐንስ ከሟቹ ከልዑል ራስ አርያ ስላሴ በቀር ልጅ አልነበራቸውምና የወንድሞቻቸው ልጆች ማለት የደጃች ጉግሳ መርጫ ልጅ ራስ መንገሻ፣ የደጃች ማሩ መርጫ ልጅ ደጃች መሸሻ፣ የትልቅ ራስ አርያ ልጅ ደጃች ቦጋለ አልጋ ወራሽ እንሆናለን በማለት ገና አስቀድሞኑ እርስ በርሳቸው ይቀናኑ ስለነበር ነው። አፄ ዮሐንስ ከመተማው ጦርነትም በፊት ራስ መንገሻ ጉግሳን ከሁሉ አስበልጠው ይወዱ ስለነበር አልጋ ወራሼ መንገሻ ነው እያሉ ይናገሩ ነበር። ይህን የሚያውቁት መኳንንት አፄ ዮሐንስ ሳይሞቱ ከሞቱም በኋላ ወደ ራስ መንገሻ ወገን ሲሆኑ፣ አንዳንዶቹ ደግሞ ወደ ሌሎቹ የሆኑ ተከፋፍለው ነበር። ከመተማ ጦርነት መልስም ላይ የነበረው ጉዞ በመለያየቱ ምክንያት የኩርፊያና የተነጣጠለ ጉዞ ነበር። ይህንንም ሁኔታ ለማጥፋትና ሰራዊቱን ለአንድ ዓላማ የተሰለፈ ለማድረግ ጳጳሱ አቡነ ጴጥሮስ፣ እጨጌ ቴዎፍሎስ፣ ራስ ሐጎስ፣ ራስ ሚካኤልና ፊታውራሪ ለውጤ እነዚህን የመሳሰሉት ሁሉ በአንድነት ተሰብስበው የነዚህ የጃንሆይ ዘመዶች አኳኋን እጅግ የሚያሰጋ ነው፣ ራስ ወልደ ስላሴ ከልጃቸው ከደጃች ነጋሽ ጋር በሰሜን ሆነው፣ ንጉሥ ተክለ ሃይማኖት በጎጃም ሆነው፣ ንጉሥ ሚኒሊክ በወሎ ሆነው ይጠባበቁናል። በዚህ ላይ ደግሞ በመካከላችን ስምምነት ካልተገኘ ወደ ሀገራችን ለመግባት እንኳን መቸገራችን አይቀርምና የአፄ ዮሐንስን የኑዛዜ ቃል በአዋጅ ብናስታውቅ ይሻላል ብለው ተማከሩ። ከዚህ በኋላ ሕዝቡንም መኳንንቱንም ሰብስበው በአዋጅ የራስ መንገሻን አልጋ ወራሽነት ተናገሩ። የአዋጁን ቃል ደጃች ቦጋለና ደጃች መሸሻ አልተቀበሉም። ያልተቀበሉበትም ምክንያት ለአፄ ዮሐንስ ሁሉም እኩል የሆነ ዝምድና አላቸው። ሁሉም የአፄ ዮሐንስ የወንድም ልጆች ናቸው። አፄ ዮሐንስ ዙፋናቸውን የሚወርስ በሕይወት ያለ ልጅ የላቸውም። ስለዚህ በወንድም ልጅነት ከሆነ ሁላችንም እኩል ነንና አገራችን ከገባን በኋላ እግዚአብሔር ለሚሰጠው ይሰጠዋል እያሉ ልብሳቸውን በአፍንጫቸው ላይ እያደረጉና እያጉረመረሙ ወደ ሰፈራቸው ተመለሱ። በአፄ ዮሐንስ ወራሽ በራስ መንገሻ በኩል እንዲህ ያለ የመለያየት ጥንስስ በመነሳቱ ለአፄ ሚኒሊክ ንጉሠ ነገሥት መሆን መንገድ ከፈተ። የአፄ ዮሐንስን መኳንንት መለያየት ያወቀው ሌላው መኳንንትም ከሁሉ የተሻለ ኃይል ላላቸው ለሚኒሊክ ተገዥነቱን አምኖ ተቀበለ። ከትግራይ መኳንንትም ቢሆን በራስ መንገሻ አልጋ ወራሽነት የከፋቸው ሁሉ የጠላቴ ጠላት ወዳጄ ነው እንደሚባለው መንገሻን ለመጉዳት ከሚኒሊክ ጋር እየሆኑ ያሴሩ ጀመር። ራስ መንገሻም ከትግራይ መኳንንት ተከፍሎ ከሚኒሊክ ጋር ማበሩን እንዳዩ ሚኒሊክን የሚጎዱበትን ለመፈለግ ከውጪ እርዳታ ለማግኘት ሲሉ ከጣሊያን መንግሥት ጋር ተወዳጁ። ጣሊያኖችም ከዚህ በፊት በአፄ ዮሐንስና በንጉሥ ሚኒሊክ መሃል እየገቡ በነገረ ሰሪነት ያጣሉ እንደነበሩት ሁሉ አሁን ደግሞ በአፄ ሚኒሊክና በራስ መንገሻ መሃል ገብተው ለማጣላትና አለያይተው ለማዳከም ነገር ይሰሩ ጀመር። ራስ መንገሻ ከጣሊያን መንግሥት ጋር መስማማታቸውን ሚኒሊክ እንዳወቁ እሳቸውም ከሌሎች አውሮፓውያን መንግሥታት ጋር ለመወዳጀት አቀዱ። የአውሮፓ መንግሥታት ሁሉ የጣሊያንም መንግሥት ጭምር ሚኒሊክ በሙሉ ኢትዮጵያ ላይ መንገሳቸውን እንዲያውቁላቸው በነገሱ ባመቱ ቃሉ ተመሳሳይ የሆነ ደብዳቤ ለሁሉም ጻፉ። አጼ ሚኒሊክ ይህን ደብዳቤ ጽፈው ለየመንግስታቱ ሁሉ ላኩ። ይህ የሚኒሊክ ደብዳቤ አውሮፓ ውስጥ ክርክር አስነሳ። አንዳንዴ የአውሮፓ ምሁራን ኢትዮጵያ የነበራትን ወሰን በሰፊው አድርገው ሲያቀርቡ አንዳንዶቹ ደግሞ የሚኒሊክን መንገስ አፍርሰው ኢትዮጵያን ለመያዝ የፈለጉ እውነተኛ ያልሆኑ ለመንግስታቸው የቆሙ ተከራካሪዎች ኢትዮጵያ አሁን ያላትም ወሰን ቢሆን ሲበዛባት ነው ይያሉ ከመሃል አፍሪካ ውስጥ ያለች ቁራጭ መሬት ቢጤ ያስመሰሉ አወሩ። ይህን የሰሙት ሚኒሊክም ለአውሮፓ ነገስታት ሁሉ የኢትዮጵያን ወሰን ለማሳወቅ አሁን የያዘችውንና በፊት የነበራትን ወሰን የሚያብራራ ቃሉ ተመሳሳይ የሆነ የሚከተለውን ደብዳቤ ለየመንግስታቱ ሁሉ ጻፉ። ሚኒሊክ ዝነኛ የሆነውና እስካሁን ታሪክ ጸሐፊዎች የሚጠቅሱትን ይህን ደብዳቤ ጽፈው አውሮፓውያን መንግስታትን ዳኝነትን ጠየቁ። ከኢትዮጵያ ቁርሰን እንወስዳለን ወይም መላ ኢትዮጵያን እንይዛለን የማለት ሐሳብ የሌላቸው መንግስታት ኢትዮጵያ በመቆራረሷ እያዘኑ ሚኒሊክ ትክክለኛ ሐሳብ እንዳላቸው አወቁላቸው። ይህም ኢትዮጵያን ለመጥቀም ወይም ሚኒሊክን በእውነተኛው መንገድ ለመደገፍ ብለው ሳይሆን ከፈረንሳይ ከጣሊያንና ከእንግሊዝ መንግስታት ጋር ቁርሾና ጥላቻ ስላላቸው ነበር። ጣሊያንና እንግሊዝ ፈረንሳይም ጭምር ቢቻል አንዳቸው መላ ኢትዮጵያን ለመያዝ ባይቻል ግን ዙሪያውን የያዙትን መሬት እያስፋፉ እያንዳንዳቸው ኢትዮጵያን ለመከፋፈል ሐሳብ ስለነበራቸው በየፊናቸው በሚኒሊክ ላይ ሴረኞችን ያበረታቱ ጀመር። ሌሎቹ መንግስታት ያስነሷቸው ሴረኞች እምብዛም የማይጎዱ ነበሩ። ጣሊያን ግን ቀደም ብዬ እንዳልኩት ራስ መንገሻን በመያዟ ኃይለኛ ባለጋራ በሚኒሊክ ላይ ቀሰቀሰች። ባለፉት ገጾች በተገለጠው መሰረት በአጼ ሚኒሊክና በራስ መንገሻ መሃል ጠብ መነሳቱን ያዩት ጣሊያኖች ከጣሊያን መንግስት አንድ ነገር ቢፈልጉ በምጽዋ ወደሚኖረው አገረ ገዢ እየጻፉ ቢያስታውቁ ለማግኘት ይችላሉ የሚል ደብዳቤ ከጣሊያን ንጉስ ከግርማዊው ኡምቤርቶ ለራስ መንገሻ መጣላቸው። ራስ መንገሻም ይህ ደብዳቤ ከደረሳቸው በኋላ ከጣሊያን ጋር ወዳጅነታቸውን አጠናክረው አንድ የወዳጅነትና የፍቅር ውል ለመዋዋል ጣሊያኖችን ጠየቁ። የአስመራው ገዢ ጄኔራል ጋንዶልፊ የራስ መንገሻን ጥያቄ በሰማ ጊዜ ወዲያው ከወሰናቸው መረብ ድረስ ተገናኝተው ጉዳዩን እንዲጨርሱ ተስማምተው ሁለቱም በቀጠሮ መረብ ከወሰኑ ላይ ተገናኙ። ማንኛውንም ነገር በቃል ከተነጋገሩ በኋላ ከዚህ ቀጥሎ ያለውን ውል ተጻጽፈው ተፈራረሙ። አንደኛ ውል የጣሊያን መንግስት ራስ መንገሻን የሚጠላ ጠላቱ ነው፣ ራስ መንገሻን የሚወድ ወዳጁ ነው፣ ራስ መንገሻን ይወደዋል ያከብረዋል፣ የኢትዮጵያ ንጉሠ ነገሥት ልጅ እንደመሆኑም ያውቀዋል። ራስ መንገሻን የሚያሳዝን ትንሽ ነገር እንኳን ምንም እንዳያደርግ ምሏል። ሁለተኛ ውል ራስ መንገሻ የጣሊያን መንግስት የሚጠላ ጠላቱ ነው፣ የጣሊያንን መንግስት የሚወድ ወዳጁ ነው፣ የጣሊያንን መንግስት ይወደዋልና ያከብረዋል፣ የጣሊያን መንግስት ባለሙሉ ስልጣን እንደመሆኑ ያውቀዋል፣ የጣሊያን መንግስት የሚያሳዝን ትንሽስ እንኳን እንዳያደርግ ምሏል። ሶስተኛ ውል ከእንግዲህ ወዲህ በትግሬ ሰዎችና በጣሊያን ሰዎች መካከል سلامنا فكر هونوال كزي بكر ليلا يمي ووالوبت نجر يلم يهن ول بمي ووالوبت جزي عصيميني ليك دس ينبرو راس منقشا كتاليان غار مواوالاتشون عصيميني ليك اندسمو دسي درس مته انك جناين بلو لراس منقشا لاكو باتشو راس منقشا لقزيو اشي متعلو بلو ملس لاكو يهنت الرية سماو يتقراي مكواننت عصيميني ليك لجاتشون ويزرو شوارقان لراس منقشا لدرو اللاتشونو ايالو يترو ملكت وري سياورو تعلانوش جن كنياغار مووالو سايس سمالك الرمنا وددسي تتقرط لتاسرونو يالو راس منقشان سلمك كرواتشو وددسي سايهدوك الرو بزيهم مكنيات راس منقشا كتعلانوش جار مابراتشو ترقاقتا عصيميني لكم بزي قداي عزنو يتقراي مكواننت اسكدمونو لجاتشون لدرولاتشونو ايالا ياوراو او نتنبر بوهالاقن راس منقشا كتاليان منقستقار مواوالاتشو بمرقاقتو منيليك تنادو لجاتشون ويزرو شوارقان لراس ميكائيل درو لتقري مكواننت يتسناداون شلمات لولو مكواننت شلمو ودشوا تملسو عصيميني ليك ودشوا بملسوم بزيان جيزي يكوليرا بشتا تنستو نبرنا كعدي سابا ودا انتوتو كانتوتوم ودا انكو برسي ششو بشتاو اي تكتاتل بزو سوچ الرسبات جو بانكو بر كرمو بشتاو برد سيل مسكرم عسرا اندك ان عسرا سمنت سماني امست عمت مهرت كانكو بر تنستو مسكرم هاياسوستك ان انت اتوغبو بشتاو سيبرد دقمو ليلوش منغست قلباجوش تنسو دجاج مششاورك انا عليك عاد ماسو وانا نقرت انساشو چونو ليلوشنم مكواننت لما سادم تنسو عدماوم منيليكن قرلو يمرد ازماج هايلين لج في توراري قللاتين وينم تكلا ماريامن لما انقس نبر النزي سوج اي تيازو سيت ايكو هلوم عمنو لفردك ارباوم بهلوم لاي يموت فرد تفرد باجو عصيميني ليقن يموت فردون لوت اوت بأسراتن ديكتو سلفردو في توراري قللاتي لراس دارجي دجاج مششا وركي لدجاج ولد يورجيس عليك عدماسو لدجاج والدي تستو اندي تاسرو هنا منيليكن لمقدل يتسمع ماو يمينيليك يألفين عشكر عببا يمي بالوغن الجنة اقرو تقررتا بزيو زمن مالتم بأسراس منت سماني امست عمت مهرت راس منقشا بتقراي وست ينقوسنة معارق مقلج آيهونوين كأي جانت لا ياسيزو جمر يهننم يادرقو راس آلولانا جو راس آلولا بدوغات ورنة مكنيات كتالانوش غار فكر باينو راجوهم باعز ايوهان الزمن منيليك كتالانوش غار توداجتو از ايوهان نسن سيان ناددو منو راجوين آلولا سلم يوقو اهون دقمو نجارو تقلبتو عصيميني ليكن لما نادد راس منقشا كتاليانوش غار تواولو ودا جنت بممسرتاتشو راس آلولا منقشان لما انقس هزبون يسبكونا يانساسو جمر راس منقشام يراس آلولان مكر بمكقبل بأسراس منت سماني مست عمت مهرت يتقراين هزب حوزين لا يسبسبو كعصيميني ليك مكداتاتشوننا لمن قسم من نساتاتشون أساوكو هزبوم لمن قسم عصباتشون انديامن كأي جانت لا أسيزو تايو وديوم بالام بسامهاتم أزجاجتو بدبداب براسجي ماتم جمرو الزيلاي نجرون قلت لمادرج بدبداب براسجي ماتم يميادرج نجوسا نجست بتشانجي ينجوس النت ما أرجع اللون كان بيهون ماتمون يمياتمو كدبداب بيو جرجي ويم مجرش علينو راس منقشا مربلاي كتاليانوش غار يتواوالوت مني لكن لما نادا دنجي إتوبيان لمقداتال نبرم مني لكن يمتال اكداتشوين كفز سامي لما درس تاليانوش يتور مساريان ديست واتشوت ايقو يتاليان منقستم لمنقشا يتور مساريان مستد ولاواي سو سلهونا لكدا سلميشلنا ملسو انيانو سلميو غابت عاسف اللقم بمالت كلا كلا راس منقشا دقاق موبيت ايقو باولاتشن مسارت تلاتاتشن نو انيا يالن ارسون امي دفر بالانت اسلم مايمتا ايس قوب ميل مدلل بيتشا مساريون كلا كلا تاليانوج مساريون يكلك كلوبت مكنياتاتشو اونت النتيالونو راس منقشا لغزيو بعد درباتشو نديت الناك وجد يميلي كنت أب لموتات مساريت أي كونجي نجا سيد دلات دلو تعلانو تشنكرتو ملسو يميو واتشو سو نبرو أيكو يوم نجارون راساتشو سياسبوت أدراغوتاتشو يأس إيوهان نسنا يتقراين هزبسم يمياست أفا مسلو سلتاياتشو وأدراغوتاتشو تتستو يمارون ينالق با يميل دبداب بيصفو بأسرا سمنت سمانيا سدست عمت مهرد بشوم آقامي تسفاي اج ودا آز اميني لك لاكو آز اميني لكم كادمونم بيهون يأيتو بيات الاتوج اسمس سلو بيناقرود يهونا اللنجي ارسو كالبواق نتو يهن سران دال سرا او كوالو بلو باللفو تفاتو اللو مريها اللونا ودا عاد دي ساببان دتمت آيهون يمي الملس لاكو لاتشو راس منقشام بميازياور أسرا سمنت سمانيا سدست عامة مهرت كتقراي تنستو بقنبوت عاد دي ساببا قبو عبرواتشو راس آلولا راس هاقوس شوم آقامي تسفاينا للوجم مكوانن توش نبرو بعد سببام عن دورياه القويتو كزود بكر لنقوس يمي قباش اللمات تشلمو كسنبتو بوعلا سني سبات تكن كعد سببات نستو وده تقراي قزو جمرو قدايون باجرون نادرقونا ودفيت اندمنا نبو كتاليان اگر تلكو يمت او دكتر ترابرسي يويج آلي ويل انداي فرسنا اندس انان ديكوي كاز اميني ليقار تنغاقرو ساي ساكالت كره يهننو يالم الساكاتون لأيت آليا منغست استاوكو بتستو تئزاز مسرد كراس منغشاقار لمن نغاقر وده تقرايه ده كزيام راس منغشا كتاليان منغستقار يجمروتن ودا جنت انديات اناكرونا باولاتشو مسرد انديقا فبت ياباب بالجمر راس منغشاقن مرب لاي كأنان تقار يودا جنت والمووالي كتب فكر الشالال بيينونجي اقري توبياننا نقوسين ميني لكن كدتشي كأنان تقار لمهون يتواوال كتولي لنيم بلو بايت آليانو چاساب يعلم اسماماتاتشوين قورت او تناقرو عنداند إتوبيانوج ارسو يأس ايوهان نسلج هونو لأس ايميني ليك مقزاتو تلك اردتنو ايالو بمكرواتشوم راس منقشا يهلو نمكر عالك أبلالو بزيو سامون دربوشوج كتاليانوج غار لمواغات بكسلا بكل توراتشو ناسلفو تاليانوجم لتورنتو يزجاجو جمر راس منقشام يولدتون تورنت لما دامت انا عشنا في يوم وسن الفون دايقبا لما تبابك كوسن لاي هدو تكأمتو በዚያም እንዳሉ ከሐማሴንና ከሰራዬ አውራጃዎች ከጣሊያን እየከዳ ብዙ መኳንንትና ሰራዊት ገባላቸው። ወደ ራስ መንገሻ ብዙ የጣሊያን ሰራዊት እየከዳ ቢገባላቸውም ከራስ መንገሻም በኩል ቢሆን እየከዱ ወደ ጣሊያን የገቡ ነበሩ። ከነዚህም አንዱ ደጃች ሐጎስ ተፈሪ ናቸው። ደጃች ሐጎስ ከጣሊያን ዋና ጦር አዛዥ ከባራቲዮሪ ዘንድ ሲደርሱም ታላቅ ደስታ የተሞላበት አቀባበል ተደረገላቸው። ከዚህ በኋላ ባራቲዮሪ ሌላውን ሁሉ ትቶ ወደ ትግራይ ዘምቶ ራስ መንገሻን ለመውጋት ወሰነ።